ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን የምናየው የዩቲዩብ ታምብኔል አሰራር በስልካችን የምናይ ሆናል ማለት ነው። የዩቲዩብ ታምብኔል ማለት እዚህ ጋር የምትመለከቱት ፊልፊታቹ ላይ የሚመጣው ፒክቸር ማለት ነው። ይሄኛውን ፊልፊት ላይ የሚመጣውን ዲዛይን እንዴት መስራት እንዳለብን የምናይ ሆናል ማለት ነው። እስከመጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም YouTube አልጎሪዝም ይሄን ቪዲዮ ለብዙ ሰዎች እንዲያደርስ ላይክ ማድረግ እንዳትረሱ፣ እንዲሁም ደግሞ በተጨማሪ ወደ YouTube ቻናል ፕሌሊስት ላይ በመሄድ የYouTube ቻናል አከፋፈት ገንዘብ የሚሰራ YouTube ቻናል አከፋፈት ከመጀመሪያ እስከመጨረሻ ያለውን ፓርት እዚህ ፕሌሊስት ላይ ከ31 በላይ ቪዲዮዎች በስልካችሁ አለ። እንዲሁም በኮምፒውተራችሁ መስራት ብትፈልጉ በአማራጭ አለላችሁ ማለት ነው። ገብታችሁ ማየት ትችላላችሁ። ወደ ቪዲዮአችን እንሄዳለን። ታምብነላችንን የምንሰራው በጣም አሪፍ አፕሊኬሽን አለ። ከዚህ በፊት ያሳየኋችሁ pixellab የሚባል አፕሊኬሽን አለ። ስለዚህ በዚህኛው አፕሊኬሽን ነው የምንሰራው። አፕሊኬሽኑን ካላወረዳችሁ ዲስክሪፕሽን ቦክስ ላይ ሊንክ አለ። እሱን ክሊክ በማድረግ ማውረድ ትችላላችሁ። አሁን ወደ አፕሊኬሽኑ እንሄዳለን። የአፕሊኬሽኑ አይከን ይሄን ይመስላል። ክሊክ እናደርጋለን። ከዛ እንደምትመለከቱት ገና ስትከፍቱ እንደዚህ ያመጣላችኋል። ይሄ ፐርሚሽን ነው የሚሰጠው። አለው ትሉታላችሁ። እንደዚህ አይነት ኢንተርፌስ ያመጣላችኋል ማለት ነው አፕሊኬሽኑን። ከዛ አሁን ምንድነው መስራት የፈለግነው? የዩቲዩብ ታምብነል ነው። የዩቲዩብ ታምብነል ደግሞ በዚህ ሳይዝ አይሆንም። ስለዚህ አሁን ቅድሚያ ምን ቀይረው ምንድነው የፒክቸሩን ሳይዝ እንቀይራለን ማለት ነው። የሚያምር የዩቲዩብ ታምብነል ነው የምንሰራው። ከዛ ተመልከቱት፣ ሙሉ ኮምፒውተር ላይ ፎቶሾፕ ላይ የምትሰሩትን ነገር በዚህ በፒክሰላብ መስራት ትችላላችሁ ማለት ነው። አሁን ቅድሚያ ምንድነው እናደርገው? ወደ ላይ ጫፍ በመሄድ 3ቷን ዶት ክሊክ ታደርጉታላችሁ። የታምብነሉን ሳይዝ እንመርጣለን። ኢሜጅ ሳይዝ ሚለውን ክሊክ ታደርጉታላችሁ እዚህ ጋር። ከዛ እንደምትመለከቱት ሳይዞቹን እዚህ ጋር ያስመርጣቸዋል። አሁን ከስተም ነው የሚለው። እቺን ጎነ 3ቷን ክሊክ አድርጉትና የምትፈልጉትን እዚህ ጋር ትመርጣላችሁ። ስኩዌር ሚል አለ፣ ፕሮፋይል ፒክቸር፣ ዩቲዩብ ቻናል ባነር። በቀጣይ ዩቲዩብ ቻናል ባነር እንሰራለን። አሁን ታምብኔል ነው መስራት የፈለግነው፣ የዩቲዩብ ታምብኔል። ይህንን ዩቲዩብ ታምብኔል የሚለውን ክሊክ ታደርጉታላችሁ። እንደምትመለከቱት 1280 በ720 ያመጣላችኋል ማለት ነው። ይህንን ኦኬ ትሉታላችሁ። እንደምትመለከቱት እንደዚህ ያመጣላችኋል። አሁን ይሄ የዩቲዩብ ታምብኔል ሳይዝ ነው። ይህንን ጽሑፉን ክሊክ በማድረግ ድሌት እንለዋለን። ድሌት ካደረግነው በኋላ አሁን ምንድን ነው የምንመርጠው? ባክግራውንድ ከለር። እዚህ ጋር የምትፈልጉትን ባክግራውንድ ከለር መምረጥ ትችላላችሁ። አሁን እኛ ግራዲያንት አሪፍ ከለር እንመርጣለን ማለት ነው። ወደዚህ ጋር በመሄድ እዚህ ጋር ከለር ሚለው ላይ እንመጣለን። ከለር ቢለው ላይ ከመጣን በኋላ አሁን እኛ የፈለግነው ከለር ግራዲያንት ስለሆነ ግራዲያንት ሚለው እነካለን። እዚህ ጋር እንመርጣለን ማለት ነው። እንደምትመለከቱት እንዲያመጣላችኋል። እኛ ይሄንን መረጥን። አሁን ከለር እንመርጣለን እዚህ ጋር ክሊክ በማድረግ ከዛ እዚህ ጋር እንመጣለን። አሁን ግራዲያንት ቀይ በጥቁር እኔ ከዚህ በፊት የምጠቀመው የግራዲያንት ከለር አጠቃቀም አለ፣ እሱ እንጠቀማለን። ይህንን ክሊክ አደርጋለሁ። ከዛ እዚህ ጋር የምትፈልጉትን ከለር ከመረጣችሁ በኋላ ይህንን ወደዚህ እናደርጋለን። ከዛ ኦኬ እንላለን። እንደምትመለከቱት ግራዲያንት የሚያምር ግራዲያንት መጥቷል። ስለዚህ ከለር ፖዚሽኑን እንቀይራለን፣ ከግራ ወደ ቀኝ እንዲህ አድርገን በሚያምር መልኩ ማለት ነው። እንደምትመለከቱት እንደዚህ አድርጌያለሁ። ከዛ ኦኬ ትሉታላችሁ። እንደምትመለከቱት የሚያምር ግራዲያንት ከለር ይዞልናል። ከዛ እዚህ ጋር መተን ራይት እንለዋለን። ራይት ካደረግን በኋላ ሌሎች ትራንስፓረንት ብራይትነሶችን ምናምን እዚህ ጋር በመግባት መጠቀም ትችላላችሁ ማለት ነው። እንደዚህ ማሳመር ትችላላችሁ። ኮንትራስት አሪፍ ግራፊክስ እንዲኖረው ማለት ነው። ታምብነላችሁ በጣም ውበት ያለው እንዲኖረው እዚህ ጋር እየገባችሁ እንዲህ ከለሩን ታሳምራላችሁ። እኔ ለጊዜው እችኛዋ ከለር ትሁን፣ ታምራለች። እንዲሁን ይኸውና ይሄን መረጥኩ። ይህን ይመስላል ማለት ነው።
አሁን ምን እናርክ? ቴክስት እንጻፍ። የዩቲዩብ ታምብነል አሰራር የሚል ቴክስት እንጽፋለን። ወደ ላይ በመሄድ ፕላስ ሳይኗን ክሊክ ታደርጋላችሁ። ከዛ ቴክስት የሚለውን ክሊክ አድርጉት። ከዛ እዚህ ጋር መታችሁ ደብል ክሊክ በማድረግ ቴክስት ያመጣላችኋል። ቴክስት አማረኛ መጻፍ ትችላላችሁ። እዚህ ላይ የተለያየ ስታይሎችን መጻፍ ከፈለጋችሁ ደግሞ የአማረኛ ፎንት ስታይል ጭናችሁ መጠቀም ትችላላችሁ። የዩቲዩብ ታምብነል አሰራር እንላለን። የዩቲዩብ ታምብነል አሰራር በስልካችን የሚለውን እዚህ ጋር ጻፍኩ። ከዛ ኦኬ ለዋለው። የዩቲዩብ ታምብነል አሰራር ብለን እዚህ ጋር ጽሑፍ ጽፈናል። እዚህ ጋር ጥጉን በመያዝ ዙም እያደረግን ማስፋት እንችላለን ማለት ነው። እንደምትመለከቱት ያምራል። ከዛ እንዲህ እናደርጋለን ማለት ነው። የጽሑፉን ከለር ሙሉ ነገር መቀያየር እንችላለን። እዚህ ቴክስት የሚለው ላይ ገብተን ጽሑፉ ምን አይነት ከለር ይኑረው የሚለውን እዚህ ጋር ገብታችሁ የምትፈልጉትን ከለር መምረጥ ትችላላችሁ ማለት ነው። የምትፈልጉትን ከለር ትመርጣላችሁ። ለጊዜው ነጭ ይሁን አልኩት። ከዛ ራይት አደርጋለሁ። ከዛ በዚህ ደግሞ በግራ በኩል በቀኝ በኩል የምትፈልጉትን ነገር ታመጣላችሁ ማለት ነው። ለምሳሌ PNG ኢሜጅ ማምጣት ከፈለጋችሁ እዚህ ጋር ከፋይላችን ኢሜጅ ማምጣት ፈለግ ኢሜጅ ማምጣት ስለፈለኩ እዚህ ጋር ክሊክ አደርጋለሁ። አንዱን እዚህ ጋር ክሊክ አደርጋለሁ። እንደምትመለከቱት እንዲያምጥቶልኛል። ይሄ PNG ስለሆነ እኔ አድ አደርጋለሁ፣ ራይት አደርጋለሁ። እንደምትመለከቱት መጥቶልኛል ማለት ነው። እዚህ ጋር እንዲያመጣልናል። እዚህ ጋር ሳይዙን በማሳነስ ወደዚህ በኩል አደርጋለሁ። እንደምትመለከቱት በግራ በኩል አደረኩ ማለት ነው። ይሄ PNG ነው። እናንተ መስራት በፈለጋችሁበት ርዕስ PNG ትጠቀማላችሁ ማለት ነው። እንደዚህ ሌላ በተጨማሪ ደግሞ ሼፖችን ማምጣት ብትፈልጉ እዚህ ጋር ክሊክ በማድረግ የተለያዩ ሼፖችን መጠቀም ትችላላችሁ። እዚህ ጋር የማለኛውን ክሊክ በማድረግ ሼፕ የሚል አለ። ከዛ እዚች ጋር እቺን ሶስት ጎነ ሶስቷን ክሊክ በማድረግ ለምሳሌ እኔ ማምጣት የፈለኩት ቀስት ነው። እቺን አሮ ነው። ስለዚህ ይሄን አሮ እንደዚህ አጥበብ እንችላለን። እንዲህ ማጥበብ ማስፋት ትችላላችሁ ማለት ነው። ራይት በማድረግ እዚሁ ጋር ደግሞ ከለሮችን መምረጥ ትችላላችሁ። የሼፑን ከለር ክሊክ በማድረግ እኔ ብዙ ጊዜ የምጠቀመው ቀይ ነው። እዚህ ጋር የምትፈልጉትን ሼፕ መጠቀም ትችላላችሁ። ይሄን ይመስላል ማለት ነው። ሌላ ተጨማሪ PNG ለማምጣት እዚህ ጋር ጎነ 3 ነክተን ፍሮም ጋላሪ የሚለውን ክሊክ አደርጋለሁ። ከዛ ወደ ታች በመሄድ አንድ PNG ሰብስክራይብ ናው የምትለዋን PNG ክሊክ አድርጌ እወስዳታለሁ ማለት ነው። ይሄ PNG ነው እንደምትመለከቱት። ከዛ ራይት ለዋለሁ። ከዛ ሳይዙን ቀንስ ይለኛል። ሳይዙን ከዚህ ጂ እቀንሳለሁ። እንደምትመለከቱት PNG ነው። ይሄውና እዚህ ጋር ክሊክ አደረኩት ማለት ነው። እናንተ በምትፈልጉት ርዕስ የምትሰሩበትን እንደዚህ በሚያምር ሁኔታ ኮምፒውተር ላይ የምትሰሩትን በሙሉ ስልካችሁ ላይ እንደዚህ መስራት ትችላላችሁ ማለት ነው። በቀላሉ ከጨረሳችሁ በኋላ ሴቭ ማድረግ ትችላላችሁ። እዚህ ጋር 3 ዶቷን ክሊክ በማድረግ ኤክስፖርት ኢሜጅ ሚለውን ክሊክ በማድረግ ወደ ፋይላችሁ በፈለጋችሁት ሳይዝ እኛ ታምብነል ስለሆነ በጄፒጂ ነው። ይሄኛውን ክሊክ አድርጋችሁ በዚህኛው ሳይዝ ማለት ነው በዩቲዩብ ታምብነል ሳይዝ 1280 በ720 ከዛ ሴፍ ስትሉት ጋላሪ ለሄዶ ይቀመጣል ማለት ነው። ይሄን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ ባሪ ቪዲዮ እንገናኛለን። ይሄን ቪዲዮ ላይክ ማድረግ እንዳትረሱ፣ እንዲሁም ይሄን ቻናል ለብዙ ሰዎች ሪኮማንድ ማድረግ እንዳትረሱ። በቀጣይ ባሪ ቪዲዮ እንገናኛለን። መልካም ቀን መልካም ጊዜ ሆነላችሁ። ባይ ባይ።